አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ ሰማይ ስርዓት በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አእይንተ እግዚአብሔር ካህናት፣ ስዩማን እግዚአብሔር ላይካን የምስጢር ዲያቆናት፣ በቃሉ ለመባረክ በቅድስናው ስፍራ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ ዳግም በቅድስናው ተራራ ላይ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። ባንተ ዘንድ ሞገስ አግኝቼ ከሆነ ምልክትን ስጠኝ። መጽሐፈ መሳፍንት ምዕራፍ 6 ቁጥር 18 ላይ የተጻፈ ኃይለ ቃል ነው። እስቲ ሁላችሁም ይህንን ኃይለ ቃል በአንደበት ብቻ አይደል ከልብ ጭምር በማስተዋል በህብረት ትናገራላችሁ። ባንተ ዘንድ በሉ ሞገስ አግኝቼ ከሆነ ምልክትን ስጠኝ። እግዚአብሔር የቃሉን ደጅ ለሁላችንም ይክፈትልን። እንግዲህ ካህናቱ እንዲሁም የተወሰኑ ምዕመናን ሌሊቱን ሙሉ በአገልግሎት በሳይታት ሲደክሙ ነው ያደሩት። ሳይታቱን ቆማችሁ የደከማችሁ ካላችሁ እንግዲህ ስጋችሁ ሊሰማ አይችልምና በነብስም ቢሆን እየሰማችሁ፣ ሌሎቻችሁ ደግሞ ነቅታችሁ የእግዚአብሔርን ቃል ለመስማት ጥረት አድርጉ። ምናልባት አጠገባችሁ የተኛ ሰው ካለ እንዳትፈርዱ። ብዙዎች ሌሊቱን ከካህናቱ ጋር እዚሁ ሰዓታት ሲቆሙ ነው ያደሩትና ስጋ ደካማ ነው ይላል። እግዚአብሔር ሁላችንንም ያበርታን። ይህንን ኃይለ ቃል በመጽሐፈ መሳፍንት ምዕራፍ 6 ቁጥር 18 ላይ ተመዝግቦ እናገኘዋለን። ባንተ ዘንድ ሞገስ አግኝቼ ከሆነ ምልክትን ስጠኝ ያለ የእግዚአብሔር ሰው ነው። ታሪኩን በመጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ ተመዝግቦ እናገኘዋለን። በዚህ የመጽሐፍ ቅዱስ ክፍል ውስጥ የምንመለከተው የእስራኤልን ታሪክ ነው። የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሠሩ ብሎ ጸሐፊው ታሪካቸውን አስቀምጧል። መጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ የተጻፈውን ተመልከቱ። የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሠሩ፣ እግዚአብሔርም በሚዲያምና በአማሌቃውያን እጅ ለሰባት ዓመት በመከራ አሳልፎ ሰጣቸው ይላል። እስራኤል የእግዚአብሔር ልጆች ናቸው። እስራኤል የእግዚአብሔር ሕዝብ ነው። የእግዚአብሔር ልጆች የሆኑ እስራኤል ለአማሌቃውያን ተላልፈው ለመከራ ተሰጡ ነው የሚለው። ለምንድን ነው እግዚአብሔር ለአማሌቃውያን አሳልፎ የሰጣቸው? ለምንድን ነው የእግዚአብሔርን ልጆች አማሌቃውያን ያስጨነቋቸው የሚለውን ስንመለከት እስራኤል የአባቶቻቸውን አምላክ እግዚአብሔርን ትተው ለጣዖታት ተንበረከኩ ይላል። በየከተማው በቅድስት አገር
እግዚአብሔር ለአብርሃም ቃል በገባለት ምድር ላይ በዓል የተባለ ጣዖት አቁመው ለጣዖት ተንበረከኩ። ብዙም የማምለኪያ አጸዶችን ተከሉ ይላል። በእኛ ቋንቋ የአድባር ዛፍ ይባላል። አንዳንድ ሰዎች በየገጠሩ ትልልቅ ዛፍ ከበው ዛፉን ቅቤ እየቀቡ አምልኮ የሚፈጽሙ አሉ። የእስራኤልም ልጆች በዓል ለተባለው ጣዖትና ለማምለኪያ አጸዶች እየሰገዱ የአባቶቻቸውን አምላክ እግዚአብሔርን ትተው ክብራቸውን ለማይረባ ነገር አሳልፈው ሰጡ። እንዲህ ነው የሚለው ትንቢተ ኤርምያስ ምዕራፍ 2 ቁጥር 11 ስናነብ፣ ነገር ግን ሕዝቤ ክብሩን ለማይረባ ነገር ለወጠ ይላል። ክብሩን ለምን ለወጠ? እስቲ ሁላችሁ ነገሩ ለምን ለወጠ? ክብሩን ለማይረባና ለማይጠቅም ነገር ለወጠ ነው የሚለው። እስራኤል ክብራቸውን ለማይረባ ነገር አሳልፈው ሰጡ። ለጣዖትና ለግንብ ተንበረከኩ። እግዚአብሔርን የሚያክል ጌታ ትተው ግንቡን አንተ አባቴ ነህ አሉ፣ ድንጋዩንም ደግሞ አንተ ወለድከኝ ብለው ለግንብና ለድንጋይ ተንበረከቁ ይላል። ትንቢተ ኤርምያስ ምዕራፍ 2 ቁጥር 27 ላይ ነው። አስተውሉ። ትንቢተ ኤርምያስ ምዕራፍ 2 ቁጥር 27 ላይ ስንመለከት ግንቡን አንተ አባቴ ነህ፣ ድንጋዩንም አንተ ወለድከኝ ይላሉ። ፊታቸውን ሳይሆን ጀርባቸውን ሰጡኝ፣ በመከራቸው ጊዜ ግን ተነሳና አድነን ብለው ወደ እኔ ጮሁ ይላል። ግንቡን አባቴ ነህ ብለው፣ ድንጋዩን አንተ ወለድከኝ ብለው ጀርባቸውን ለእግዚአብሔር ፊታቸውን ለጣዖት ሰጥተው በመከራቸው ጊዜ ደግሞ ናና አድነን እያሉ እግዚአብሔርን ይጠሩት ነበረ። እግዚአብሔርን ሲተውት እግዚአብሔር ተዋቸው። የእግዚአብሔር ልጆች ሰው ቢተወን ማን አለ? ነገሩ ሁላችሁ ማን አለ? እግዚአብሔር አለ። ሰው ቢጥለን ማን ያነሳናል? እግዚአብሔር የጣለውን ግን የሚያነሳው የለም። እግዚአብሔር የተወውን የሚፈልገው የለም። እስራኤል እግዚአብሔርን ሲተውት እግዚአብሔር ተዋቸው። ለሚያመልኩት ለጣዖት አሳልፎ ሰጣቸው። እንደውም እግዚአብሔር እንዲህ አለ፣ ስለ ክፋታቸውም ሁሉ አለ። ስለ ምናቸው? አስረግጣችሁ እንድትይዙ ነው። ስለ ክፋታቸውም ሁሉ እኔም ስለ ተው ለእጃቸውም ሥራ ስለ ሰገዱ ፍርዴን በእነርሱ ላይ አደርጋለሁ አለ። እኔን ሕያው የሆንኩትን አምላክ ትተው ለእጃቸው ሥራ ስለ ሰገዱ ፍርዴን በእነሱ ላይ አደርጋለሁ አለ። እግዚአብሔር ከፍርድ ያድነን። ትንቢተ ኤርምያስ ምዕራፍ 1 ቁጥር 16 ላይ ነው ለእጃቸው ሥራ ስለ ሰገዱ አለ። የጠረቡት ድንጋይ የእጃቸው ሥራ ነው። ያቆሙት ጣዖት የእጃቸው ሥራ ነው። የሠራቸውንና የፈጠራቸውን እግዚአብሔርን ትተው ለእጃቸው ሥራ ሰገዱ። እግዚአብሔርም ፍርድን ለእነሱ ላይ አደረገ፣ ለአማሌቃውያንም አሳልፎ ሰጣቸው። መጽሐፉን ስናነብ አጥኑት። መጽሐፈ መሳፍንት ምዕራፍ 6ንና ምዕራፍ 7ን ቤታችሁ ስትገቡ አጥኑት። አማሌቅ ዮርዳኖስን ተሻግረው የእስራኤልን ምድር ከበቡ ይላል። የቁጥራቸው ብዛት እጅግ ብዙ ስለነበረ እንደ አንበጣ መንጋ ሰፈሩ ይላል። ቁጥራቸውም የብዙ ብዙ ነበር ይላል። እነዛ ሁሉ አሕዛብ ያችን የተቀደሰች አገር ከበቡ፣ የእግዚአብሔርንም ሕዝብ እስራኤልን አስጨነቁ። ከብቶቻቸውን፣ ግመሎቻቸውን፣ የነበራቸውን ሀብት ማርከው ወሰዱ። እስራኤል ይዘራሉ፣ የዘሩትን አያጭዱም ነበረ። ያጨዱትንም መሰብሰብ አይችሉም ነበረ። የሰበሰቡትንም የሚወቁበት ስፍራ አልነበራቸውም። እነሱ የዘሩትን ሌላው ያጭደዋል፣ እነሱ ያጨዱትን ሌላው ይሰበስበዋል። እነሱ የሰበሰቡትን አማሌቅ ወስዶ እየወቃ በሀብታቸው በንብረታቸው ይጠቀማል። በገዛ ምድራቸው ላይ
በገዛ ሀገራቸው ላይ በገዛ እርስታቸው ላይ እስራኤላውያን በአማሌቅ ተጨነቁ። አማሌቃውያንም ለሰባት ዓመት አፍጨነቋቸው ይላል። አስተውሉ። ዛሬም እኛ እየኖርነው ያለውን ኑሮ ነው ይሄ የመጽሐፍ ታሪክ የሚነግረን። በገዛ ርስታችን እየተጨነቅን፣ በገዛ ቤታችን እየተጨነቅን እግዚአብሔርን ማምለክ ወደማንችልበት፣ በነጻነት ክርስትናችንን መናገር የማንችልበት ዘመን ላይ እየደረስን ነው ያለነው። ይህንን ያመጣው ምንድን ነው ስንል የእኛ በደልና ኃጢአት ነው። እግዚአብሔር ይማረን። አሜን በሉ። እግዚአብሔር ይማረን። አዎ እስራኤል እግዚአብሔርን ሲተው እግዚአብሔር ለአማሌቅ አሳልፎ ሰጣቸው። በጣም የሚገርመው ምናልባት እንኳን ተደብቀው አጭደው የሰበሰቡትን በአውድማው ላይ መውቃት ስለማይችሉ የወይን መጭመቂያ ጉድጓድ ወይንም ደግሞ ካታኮምብ ውስጥ እየገቡ በምድር ዋሻ ውስጥ እህላቸውን ይወቁ ነበር። በወይን መጭመቂያ ውስጥ ስንዴ ይወቁ ነበር። መጽሐፉን ስናነብ በአውድማ ላይ መውቃት ስላልቻሉ አማሌቅ ያስጨንቃቸው ስለነበረ፣ በዚህም ጊዜ እስራኤል በዚህ ጭንቀት ውስጥ እያሉ እግዚአብሔር ወደ እስራኤል ቤት ነቢይ ላከ ይላል። ነቢይ ላከ እንዲህ አለ። መጽሐፈ መሳፍንት ምዕራፍ 6 ቁጥር 7 ጀምሮ የተጻፈውን እመለከተዋለሁ። እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮሁ ጊዜ እግዚአብሔር ወደ እስራኤል ነቢይ ላከ ይላል። በምድያማውያን እና በአማሌቅ በምስራቅም ሰዎች በተጨነቁ ጊዜ ወደ እግዚአብሔር ጮሁ ይላል። አሁን ጩኸት ማሰማት የጀመሩት መጨነቅ ሲመጣ ነው። በጣም የሚያሳዝነው የልጆቻችንን ሕይወት ስንመለከት እግዚአብሔርን የምንፈልገው በችግራችን ጊዜ ነው። እግዚአብሔርን የምንፈልገው በሐዘናችን ጊዜ ነው። እግዚአብሔርን የምንፈልገው ጤና ስናጣ ነው። ደስታችንን መልካም የሆነውን ጊዜ ከዓለም ጋር እናሳልፍና ሐዘን ሲገጥመን ደግሞ ሐዘናችንን ከእግዚአብሔር ጋር እናሳልፋለን። ደስታችንንም ሐዘናችንንም ማግኘታችንንም ማጣታችንንም ከማን ጋር ልናሳልፍ ነው የሚገባው? አቤት ደስታችንን ከዓለም ጋር እናሳልፍና ሲጎድልብን በመከራችን እግዚአብሔርን እንፈልጋለን። እስራኤል በደስታቸው ጊዜ ለጣዖት ነው የተንበረከኩት። በሞላላቸው ጊዜ፣ ነገር በተደላደለላቸው ጊዜ ጣዖት ነው ያመለኩት። አሁን አማሌቅ መጥተው ሲያስጨንቁ እግዚአብሔርን ፈለጉ። ግን እግዚአብሔር አልተዋቸውም። ለስም አጠራሩ ክብር ምስጋና ይግባው። መቼም ብንፈልገው እግዚአብሔር አይተወንም። የት ከርመህ መጣህ፣ የት ቆይተሽ መጣሽ አልቀበልም አይልም። ጥዋትም ብንመጣ ማታም ብንመጣ ይቀበላል፣ ፍቅር ነውና። ለስም አጠራሩ ክብር ምስጋና ይግባው። ተመልከቱ፣ ወደ እግዚአብሔር በጮሁ ጊዜ እግዚአብሔር ነቢይ ላከላቸው ይላል። የእስራኤል አምላክ እግዚአብሔር እንዲህ ይላል አለ ነቢዩ፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አስለቀቅኳችሁ፣ ከግብፃውያንም እጅ ከሚያስፈሯችሁ እጅ አዳንኳችሁ። እናንተ ግን እኔ የነገርኳችሁን ነገር አልሰማችሁም። የአሞራውያንን አማልክት አትፍሩ ያልኳችሁን ፈራችሁ፣ እኔ የነገርኳችሁንም ድምፄን አልሰማችሁም አለ እግዚአብሔር ነው በነቢዩ። ጣዖት አታምልኩ ብዬ ነገርኳችሁ፣ እናንተ ግን የኔን ድምፅ ምን አላላችሁ? አልሰማችሁም አለ እግዚአብሔር። የሚሰማ መንፈሳዊ ጆሮ ለሁላችን ይስጠን። ስጋዊ ጆሮአችንማ ያልሰማው የመጽሐፍ ቅዱስ ጥቅስና ታሪክ የለም። አሁን መንፈሳዊ ጆሮአችን ሊሰማ ያስፈልጋል። የነገርኳችሁን ነገር አልሰማችሁም አለ። የእግዚአብሔርን መልአክ መጥቶ በኦፍራ ባለች በአቤኔዘራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን ከሚዲያማውያን እጅ ለመሸሽ በመጥመቂያ ውስጥ ስንዴ ይወቃ ነበር አለ። በምን ውስጥ? የወይን መጥመቂያ ውስጥ ገብቶ ጉድጓድ ውስጥ ገብቶ ስንዴ ይወቃ ነበር። የእግዚአብሔርን መልአክ
አማሌቃውያንን ፈርቶ በጉድጓድ ውስጥ ስንዴ የሚወቃውን ጌዴዎንን አናገረው። ጌዴዎን ማለት የስሙ ትርጓሜ እግዚአብሔር ኃይል ነው ማለት ነው። እግዚአብሔር ምንድን ነው? ኃይላችን ማን? ጉልበታችን ማን? እነዛ በሰረገላ ይመካሉ ነው ያሉ። እነዛ በሰረገላ በሴፍ ይታመናሉ፣ እኛ ግን በእግዚአብሔር ከፍ ከፍ እንላለን ነው ያለው ቅዱስ ዳዊት። ሌሎች በሴፍ ይመካሉ፣ የእኛ ኃይላችን እግዚአብሔር ነው። የእግዚአብሔርን መልአክ በጉድጓድ ውስጥ በመጥመቂያ ውስጥ ስንዴ የሚወቃውን ጌዴዎንን አናገረው። የእግዚአብሔርን መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋራ ነው አለው። እግዚአብሔር ከሁላችን ጋር ይሁን። አንተ ጽኑ ኃያል ሰው አለው። ፈርቶ ስንዴ የሚወቃውን ፈርቶ በጉድጓድ ውስጥ የተደበቀውን አንተ ጽኑ ኃያል ሰው አለው። ጌዴዎንም ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ ነገር ስለምን ደረሰብን አለ። መልአኩን እግዚአብሔር ከአንተ ጋር ነው ሲለው፣ እግዚአብሔር ከእኛ ጋር ከሆነ እግዚአብሔር አብሮን ካለ ይሄ ሁሉ ፈተና፣ ይሄ ሁሉ መከራ፣ ይሄ ሁሉ መጨነቅ ስለምን ደረሰብን አለ። አዎ አንዳንዴ እንድንላለን፣ ከደጁ አልቀረውም፣ እጸልያለሁ፣ አስቀድሳለሁ፣ በቤቱ እመላለሳለሁ፣ እግዚአብሔር ለምን አይሰማኝም እንላለን። እግዚአብሔር የልቡናዬን መሻት ለምን አይፈጽምም እንላለን። የምጠይቀውን እግዚአብሔር ለምን አያከናውንልኝም እንላለን። የእግዚአብሔር ልጆች እግዚአብሔር ከእኛ ጋር እንዲሆን እኛ ከእግዚአብሔር ጋር ለመኖር የሚያበቃ ሕይወት ያስፈልገናል። እግዚአብሔር መልካም ሕይወት ለሁላችንም ያድለን። ይህ ስለምን ደረሰብን አለ ጌዴዎን። ከእኛ ጋር ከሆነ ይህ ነገር ሁሉ ስለምን ደረሰብን? አባቶቻችን እግዚአብሔር ከግብፅ ምድር አውጥቶናል ብለው ይነግሩን ነበረ። ተአምራቱ ወዴት አለ? አለ ጌዴዎን። አባቶቻችንን ከፈርዖን እጅ ያዳነ እግዚአብሔር ዛሬ ተአምራቱ ወዴት አለ? እስራኤልን ባህር ከፍሎ ያሻገረ እግዚአብሔር ያ ድንቅ ስራው ዛሬ ወዴት አለ? ለአባቶቻችን መና ወርዶ መገበ፣ ከድንጋይ ላይ ውሃ አፍልቆ ያጠጣ፣ ሰባቱን የአሕዛብ ነገሥታት አጥፍቶ ምድረ እርስ ከነአንን ያወረሰ ያንን ታምር ያደረገ እግዚአብሔር ዛሬ የት አለ ብሎ ጌዴዎን መልአኩን ጠየቀ። እግዚአብሔርማ አለ፣ ግን ተአምራት እንዲደረግለት እግዚአብሔር እንዲረዳው ህዝቡ ራሱን ለእግዚአብሔር ምን አላለም? አቤት አላዘጋጀም፣ አልተገዛም። ለእግዚአብሔር ራሱን ለእግዚአብሔር አልሰጥም። ዛሬስ እግዚአብሔር ትላንትና ለአባቶቻችን በቅድስት ሀገር በኢትዮጵያ ስንት ታምራት አድርጓል? ስንት ስራ ሰርቷል? ኃያላኑን ያንቀጠቀጡ ሃይማኖት የነበራቸው አርበኞች የነበሯት ምድር፣ ጀግኖች የነበሯት ምድር፣ ሀገር የሚወዱ ሃይማኖት የሚወዱ ቅዱሳን የነበሯት ምድር እኮ ዛሬ ሰው አልባ ሆናለች። ግን እግዚአብሔርን እየጠራ ነው። እንዴት ነው አባቶቻችንን የረዳ እግዚአብሔር እኛን ሊረዳን የሚችለው? እንዴት ነው ከነሱ ጋር የነበረ እግዚአብሔር ከእኛ ጋር እንዲሆን የምናደርገው? እስራኤል በርስታቸው ላይ ነጻነት አልነበራቸውም። ዛሬ እኮ እኛም ኢትዮጵያውያን በርስታችን ላይ እኮ ነጻነት የለንም። አለን ወይ? የአማሌቃውያን ቁጥር እየጨመረ አማሌቃውያን ነጻነታችንን እያሳጡን፣ መቅደሶቻችንን በእሳት እያቃጠሉ፣ ይቺ ሀገር የክርስቲያን ደሴት ተብላ ልትጠራ አይገባም እያሉ ሌላ ዓላማና ራእይ ይዘው በገጠሩ አካባቢ ያለውን ክርስቲያን እያስጨነቁ ታቦት አክብሮ ጥምቀተ ባሕር እንዳይወርድ፣ መስቀል አደባባይ ላይ ደመራ እንዳይተክል፣ በመንገድ አትለፍ እየተባለ ነጻነት ያጣንበት ዘመን ነው። ምን እየሰራን ነው? እኛ ምን እያደረግን ነው? እየሆነ ላለው ነገር አሕዛብ ከቀን ወደ ቀን ኃይላቸውን አጠናክረው በኑሮ የደከመውን ሕዝባችንን በገንዘብ የማይለወጠውን በጋብቻ የማይለወጠውን በማስፈራራት በመግደል እያሰለሙ ባለበት በዚህ ዘመን እኛ ቁጭ ብለናል። እርስ በርሳችን እንባላለን፣ እርስ በርሳችንን እናከሳለን። ጎራ ከፍለን፣ ወንዝ ከፍለን፣ ብግን
ከፍለን እንለያያለን። ታሪ አባቶቻችንን የረዳ እግዚአብሔር እንዴት ነው እኛን የሚረዳን? ጌዴዎን ትላንት በግብጽ ምድር ለአባቶቻችን ታምር ያደረገ እግዚአብሔር ዛሬ የት አለ? እሱ ከእኛ ጋር ቢሆን ኖሮ ለምን ይሄ መከራ ደረሰብን? ለምን በቅድስት ሀገር አማሌቅ ገብተው አስጨነቁናል? በእስራኤል ምድር ተመልከቱ፣ ለአብርሃም ቃል ኪዳን በተገባበት ምድር አማሌቅ ገብተው እግዚአብሔርን ሕዝብ አስጨንቀዋል። እኛም ኢትዮጵያ የአስራት ሀገር ናት፣ ቃል ኪዳን የተገባላት ሀገር ናት ብለን ቁጭ ብለናል። ቃል ኪዳኗን ልንጠብቅ ያስፈልጋል። አዎ ቃል ኪዳን ተገብቶላታል። እኛ ቃል ኪዳን የተገባለት ሕዝብ ሆነን መገኘት አለብን። እስራኤል ጣዖት ነው ያመለኩት። ዛሬ መንፈሳውያኑ ሳይቀሩ ስልጣንን ጣዖት አድርገው፣ ገንዘብን ጣዖት አድርገው፣ ምድራዊ ክብርን ጣዖት አድርገው በልባቸው አንግሰው እግዚአብሔር ርስታችንን ለአሕዛብ አሳልፎ እየሰጠ ነው። አሁንም ቀኑ አልመሸም፣ ጊዜው አልመሸም። ትላንት እስራኤል ወደ እግዚአብሔር ቢመለሱ ጌዴዎንን የሚታደግ አለቃ አድርጎ አስነስቶላቸዋል። እንደ ጌዴዎን ያለ እረኛ እግዚአብሔር ያድለን። እንደ ጌዴዎን ያለ መሪ እግዚአብሔር ይስጠን። የአባቶቻችን ፎጣ ተከናንበው መቀመጫው ተመችቷቸው ቁጭ ብለዋል። እኛም በያለንበት አንድ ሆነን መቆም አልቻልንም። አማሌቅ ግን ስራውን እየሰራ እንመለስ ወደ ታሪኩ። አባቶቻችን ከግብፅ ምድር ያወጣ እግዚአብሔር ያ ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል። በሚዲያማውያንና በአማሌቃውያን እጅ አሳልፎ ሰጥቶናል። እግዚአብሔር ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድና እስራኤልን አድን አለው። ማንን ነው? ጌዴዎንን። ጌዴዎን ይህንን ብሎ ሲናገር በል ሂድ፣ በዚህ በጉልበትህ በዚህ በኃይልህ እስራኤልን አድን አለው። ጌዴዎንን ይናገረው የነበረው መልአክ ሂድና እስራኤልን አድን አለው። ጌዴዎን እንዲህ ብሎ መለሰ፣ እኔ አለ ነገዴ ከተናቀው ከትንሹ ከምናሴ ነገር ነኝ። በአባቴም ቤት ከወንድሞቼ መካከል በጣም ትንሽ ነኝ። ለጦርነት ለሰልፍ እስራኤልን ነፃ ለማውጣት የሚያበቃ አቅምና ጉልበት ኃይል የለኝም። በነገዴ የተናቀ ነገድ ነኝ። በአባቴም ቤት ካሉት ትንሹ ነኝ። እንዴት ነው እስራኤልን ነፃ የማወጣው አለ። ራሱን ዝቅ አደረገ። መጽሐፍ ምንድን ነው የሚለው? እንዲህ ይላል መጽሐፍ በዚህ በአንደኛ ጴጥሮስ ምዕራፍ 5:5 እና የያዕቆብ መልእክት ምዕራፍ 4:6 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣቸዋል ይላል። ለማን ንገሩ? ለማን? ለትሑታን ምን ይሰጣል? ጸጋ ይሰጣል። እኔ የተናኩኝ ነኝ፣ እኔ ወራዳ ነኝ፣ ይህንን ሕዝብ ለመታደግ ኃይል የለኝም አለ። የዚህን ጊዜ እግዚአብሔር ጌዴዎንን እንዲህ አለው፣ እኔ ካንተ ጋር ትወጣለህ ሽው እኔ ካንተ ጋር እወጣለሁ፣ አንተም ለሰልፍ ትወጣለህ፣ ሽውን እንደ አንድ ሰው አድርገህ ትመታለህ አለው። ሽውን አማሌቅ እንደ ስንት አድርገህ ትመታለህ? እንደ አንድ ሰው አድርገህ ትመታለህ፣ እኔ ካንተ ጋር እሆናለሁ አለው። እግዚአብሔር ለስም አጠራሩ ክብር ምስጋና ይገባው። እውነት እኔ ብቻዬን ወጥቼ ሽውን እንደ አንድ ሰው የምመታ ከሆነ በፊት ሞገስ አግኝቼ ከሆነ አንተ የምትነግረኝ ነገር በእኔ የሚሰራ ከሆነ እስራኤል ከባርነት ነፃ የሚወጣ ከሆነ በፊት ሞገስ አግኝቼ ከሆነ አሁን ምልክትን ስጠኝ አለው። ምንድን ነው ርዕሳችን? ተኝታችኋል? ምንድን ነው ርዕሳችን? በፊት ሞገስ አግኝቼ ከሆነ ምንን ስጠኝ? ምልክትን ስጠኝ ነው ርዕሳችን። በፊት ሞገስ ካገኘ ወጥቼ ጠላት የምመታ ከሆነ ምልክትን ስጠኝ እኔም እስከምመጣ ድረስ አለው። ያ የሚያነጋግረውን መልአክ እኔ እስከምመጣ ድረስ ከዚህ ጋር እንዳትንቀሳቀስ እለምንሃለሁ ብሎ መልአኩን ለመነው። ሂድ አንተ ደርሰ እስከምትመጣ እዚሁ ጠብቀሃለሁ አለው። የማን መልአክ? የእግዚአብሔር መልአክ። ጌዴዎን ሄዶና ፍየሉን አወራርዶ መስዋዕት አድርጎ በመሰዊያው ላይ ረበረበና መስዋዕት ለእግዚአብሔር አቀረበ። ያም የእግዚአብሔር መልአክ በያዘው ዘንግ ያንን የመስዋዕቱን ሥጋ ነካው።
እሳትም ወጥቶ ስጋውን አቃጠለ መስዋዕቱን እግዚአብሔር እሳት በላለት። የዛን ጊዜ በመስዋዕቱ ጢስ መካከል የእግዚአብሔር መልአክ ወደ ሰማይ አረገ። ጌዴዎንም ጮኸ እንዲህ ብሎ አይኖቼ ያለ የእግዚአብሔርን መልአክ ፊት ለፊት አይተዋልና ወዮልኝ ጠፋውኝ አለ። ለካ እያወራው የነበረው እየተነጋገርኩ የነበርኩት ለካ ከእግዚአብሔር መልአክ ጋር ነበር። አይኖቼ መልአኩን አይተዋልና መጥፋት ነው ብሎ ሲጮህ እግዚአብሔር አነጋገረው። ጌዴዎን ሆይ አትጠፋም፣ አትሞትም። እኔ ካንተ ጋር እወጣለሁ፣ ካንተ ጋር እሆናለሁ፣ እስራኤልንም ከአማሌቅ እጅ ነጻ ታወጣለህ። ነገር ግን የማዝን አድርጋለሁ። ምን ላድርጋለህ? ውጣ፣ ወደ ከተማ ውጣና በዚህ በእስራኤል ምድር ያለውን የበዓል ጣዖት አፍርስ፣ ህዝቡ የሚያመልክበትንም የማምለኪያ አጸድ ዛፉን ቁረጠው። ከዛ በኋላ ከአባት ቤት አንድ ወይፈን ውሰድና ለኔ ሰዋልኝ፣ አማሌቅን ድል ታደርጋለህ አለው። እሱም ይህንን ነገር ከእግዚአብሔር ሲሰማ እሺ ብሎ ወጣ። ህዝቡን ስለፈራ ይላል፣ የከተማውን ህዝብ ስለፈራ እግዚአብሔር ያዘዘውን በቀን አላደረገም ይላል። ማንን ስለፈራ? ለካ አንዳንድ ጊዜ የእግዚአብሔርንም ስራ እንዳንሰራ የሚያስፈራሩ አሉ። ለካ የእግዚአብሔርን መልእክት እንዳናደርስ የሚያስጨንቁ አሉ። አያችሁ፣ ህዝቡን ስለፈራ በቀን አላደረገም፣ ጣዖቱን በሌሊት አፈረሰ። ያንንም የማምለኪያ ዛፍ ሌሊቱን ቆረጠ። ጠዋት የእስራኤል ልጆች ሲወጡ የሚያመልኩበት ጣዖት ተሰባብሯል፣ የሚሰግዱበትም ዛፍ ተቆራርጧል። ይህንን ማናደረገ ብለው ነገሩን ሲመረምሩ የኢዮአስ ልጅ ጌዴዎን እንዳደረገ ደረሱበት። ኢዮአስን መጡና እንዲህ አሉት፣ ልጅ ጌዴዎን የምናመልክበትን በዓልን አፍርሶብናል፣ ዛፎቹን የመምለኪያ አጽዶችን ቆርጦብናል፣ እንድንገድለው አውጣልን አሉት። ምን እንድንለው? ጌዴዎንን እንድንገድለው። ጌዴዎን ማን መልእክተኛ ነው? የእግዚአብሔር መልእክተኛ። እስራኤልን ነጻ ሊያወጣ እግዚአብሔር የመረጠው ኃይል የሰጠው ሰው ነው። እስራኤል ግን የምናመልከውን ጣዖት ሰብሮብናል፣ አጸዱን ቆርጦብናልና እንግደለው ብለው አባቱን አስጨነቁ። አባቱ እንዲህ አላቸው፣ በእውነት እናንተ ለበዓል ለአምላካችሁ የምትከራከሩት በዓል ራሱን ማዳን አይችልምን? የኔ ልጅ ጌዴዎን ይህንን ካደረገ በዓል ራሱ መልሱን ይስጠው፣ በዓል ራሱ ይከራከረው፣ በዓል ራሱ ይፈርድበት። እንጠብቀው በዓል ምን እንደሚሰራ ብሎ እነዛ ሊገድሉት የመጡትን ምን አደረገ? መለሰ። የዚህም ጊዜ ጌዴዎን እግዚአብሔርን እንዲህ አለ፣ አምላኬ ሆይ በፊትም ሞገስ አግኝቼ ከሆነ ምልክት ስጠኝ፣ አሳየኝና ወደ ሰልፍ ልውጣል። ምን ምልክት ልስጥህ አለው እግዚአብሔር። በአውድማው ላይ ጸምር አነጥፋለሁ አለ፣ የተባዘተ የበግ ጸጉር። ቅዳሴውን ስትሰሙ ጸምር ዘጌዴዎን እያለ አባ ሕርያቆስ በጌዴዎን ጸምር እየመሰለ እመቤታችንን ሲያመሰግናት እንሰማለን። ተመልከቱ፣ ጸምር በአውድማው ላይ ያስቀምጣለሁ፣ የተባዘተ ጸምር። ከሰማይ አንተ ጠልን አውርድ አለ፣ ዝናብን አዝንብ። ከሰማይ የሚወርደው ጠል በዚያ በተባዘተው በበግ ጸጉር ላይ ብቻ ይዝነው፣ ምድሩ ዙሪያው ደረቅ ይሁን። ይህንን ስራ እናሳየኛለሁ። ያንን ጸምር በአውድማ አድርጎ ተኛ። ጠዋት ሲነሳ ጠል ከሰማይ ወርዶ የተባዘተውን ጸጉር አርሶ ዙሪያው ምድሩ ደረቅ ሆኖ አገኘ። ቢጨምቀው አንድ ገበታ ሞላ። አምላኬ ሆይ አንድ ጊዜ ደግሜ እነግርሃለሁ፣ እጠይቅሃለሁ፣ አሁንም ስማኝ አለ። ምን ላድርግልህ አለው እግዚአብሔር። እንደገና አሁንም ጠል ከሰማይ አውርድና ጸጉሩን ሳይነካው ምድሩን ያርጥበው፣ ጸጉሩ ደግሞ ደረቅ ይሁን አለ። እግዚአብሔር አሁንም ለጌዴዎን እንዲህ አደረገለት። ይህን ባደረገለት ጊዜ ጸምሩ ደረቅ ሆኖ ዙሪያው እርጥብ ሆኖ ባየ ጊዜ ህዝቡን ቀሰቀሰ። ኑ እንደ አንበጣ የከበቡን ቁጥራቸው የብዙ ብዙ የሆኑትን አማሌቃውያንን ለመዋጋት እግዚአብሔር በእጃችን አሳልፎ ስለሚሰጠን ወደ ሰልፍ እንውጣ አለ። ጌዴዎን ማንን ይዞ? ስሙ ይጣፍጣል። ጥሩት ባካችሁ። ማንን ይዞ?
እኛም ብዙ ሰልፍ አለብን ከዚህ በኋላ የምንሰለፈው ሰልፍ አለ አሁን ነብይ መሆን አያስፈልግም ሌሎች ያጠኑት ጥናት የነደፉት ንድፍ መጨረሻ ላይ ስለደረሰ ብንጮ ብንናገር የሰማን ስላልነበረ ነገሩ አልቆ ሰልፍ ልንገባ ጥቂት ዘመን ቀርቶናል ሰልፉን ለመሰለፍ ግን እንደ ጌዴዎን ያለ መሪ ያስፈልጋል እንደ ጌዴዎን ያለ የሃይማኖት አባት ያስፈልጋል እንደ ጌዴዎን ያለ እረኛ ያስፈልጋል እግዚአብሔር ከጌዴዎን ጋር ስለነበረ ነው ጌዴዎን ለሰልፍ የወጣው እግዚአብሔር ከኛ ጋር ለመሆኑ እናረጋግጥ እዚህን ጊዜ ጌዴዎን መለከት አስነፋ አዋጅ አሳወጀ አማሌቅን እግዚአብሔር በእጃችን አሳልፎ ሊሰጠን ነውና እንውጣላቸው የዚህን ጊዜ 32000 ሰዎች ከጌዴዎን ጋራ አማሌቅን ለመዋጋት ወጡ የእስራኤል ቁጥራቸው 32000 ነበር ይላል ስንት ነበር 32000 የአማሌቃውያን ግን ቁጥራቸው የብዙ ብዙ ነበር ይላል እንደ አንበጣ መንጋ ነበሩ ይላል አይቆጠሩም ነበር የዚህን ጊዜ ጌዴዎን 32000 ሰራዊት ይዞ ወደ ጦርነት ሲሄድ እግዚአብሔር ህዝቡ በስቷል አለው ምን ብሏል ህዝቡ ጌዴዎን አለው ለጦርነት ያሰለፍከው ህዝብ በስቷል አንዳንድ ጊዜ እኛ በብዛት ነው ምናምነው አይደል ምን ነው ዝም አላችሁ በብዛት ነው ምናምነው በመንፈሳዊው ረገድ እንኳን ብዛት እናምናለን ድምጽ ብልጫ እናምናለን እግዚአብሔር በብዛትና በድምጽ ብልጫ የሚሰራ አምላክ አይደለም የህዝቡ ቁጥር በስቷል ቀንስልኝ አለው እንዴት አድርጌ ልቀንስ ውጣና የፈራ የደነገጠ ከገለዓድ ተራራ ወደ ኋላ ይመለስ ብለህ አውጅ የዛን ጊዜ ለጦርነቱ ልባቸው የሚፈሩ ሰዎች ወደ ኋላ ምን ይላሉ ይመለሳሉ ፈሪ የእግዚአብሔርን ሰልፍ ሊሰለፍ አይችልም ፈሪ ሊሰለፍ አይችልም ፈሪ ወታደር ሊሆን አይችልም ይችላል ወታደር ለመሆን ጀግና መሆን ያስፈልጋል ልበ ጠንካራ መሆን ያስፈልጋል አይደለም የእግዚአብሔርን ሰልፍ ለመሰለፍ ይቅርና ምድራዊውንም ሰልፍ ለመሰለፍ ጠንካራ መሆን ያስፈልጋል ሰውየው ወታደር ሆነ አሉ ተቃሉ ያርናችሁ ምን ሆነ ወታደር ሆነና ወደ ውትድርና ዓለም ውስጥ ገባ ግን በጣም ፈሪ ነው ይህ ፈሪ ሰው ወታደር ሆኖ ተለማምዶ ወደ ጦር ሜዳ ሲገባ ያ የድሮ ፍርሃቱ አለቀቀው በውጊያው ላይ ከጠላት ጋር ጦርነት ገጥመው መሳሪያ መተኮስ ሲጀምር አንድ መሳሪያ ተዋ እያለ ሲጮህ የሱን ድምጽ ከመሳሪያው ተቀጥሎ ይጮሃል ወይኔ እናቴ ይላል አንድ መሳሪያ በሰማ ቁጥር ምን እያለ ይጮሃል ወይኔ እናቴ እያለ ሲጮህ ወታደሮቹ በጣም ተረበሹ ጦርነቱ እንደምንም ብሎ ከቆመ በኋላ ለጦር መሪው ሄዱና ነገሩት ይሄ ወታደር በሰራዊቱ መካከል ሆኖ አንድ መሳሪያ በጮኸ ቁጥር ወይኔ እናቴ እያለ የወታደሩን ልብ በፍርሃት እያቀለጠ ነው የጀግናውን ልብ እያስፈራራ ነው እርምጃ ይወሰድበት አሉት ጦር መሪው ወታደር ወይኔ እናቴ አይልም መሳሪያ በሰማ ቁጥር በለው ጀግና እያልክ ወታደሩን ማበረታታት አለብህ ከዚህ በኋላ ወይኔ እናቴ ብትል በአንተ ላይ እርምጃ ወስድብሃለሁ አለው እንደገና ጦርነቱ ተጀመረ አሁንም ውጊያው ተጀምሮ የመሳሪያ ድምጽ በጮኸ ቁጥር ጎበዝ አለቀን ማለት ጀመረ መጀመሪያ ምን ነበር ወይኔ እናቴ እንዳትል ዘራፍ ጎበዝ በርታ በል ብሎታል ጎበዝ አለቀን አለ ፍርሃቱ ምን አላለውም አለቀቀውም ስለዚህ ፈሪ ወታደር ሊሆን አይችልም በመንፈሳዊውም ዓለም ውስጥ በእግዚአብሔር የማያምን እምነቱን በእግዚአብሔር ላይ የማያደርግ ሰውን የሚፈራ ለሰው ሐሳብ የሚገዛ ለሰው የሚንበረከክ የእግዚአብሔርን ሰልፍ ሊሰለፍ አይችልም ስለዚህ የፈራ የደነገጠ ከገለዓድ ተራራ ወደ ኋላ ይመለስ ብልና አውጅ የዛን ጊዜ ፈሪው ሁሉ ይመለሳል አለው እግዚአብሔር ጌዴዎን ወጣና የፈራ የደነገጠ ከገለዓድ ተራራ ወደ ኋላ ይመለስ ብሎ አዋጅ ሲያውጅ 22000 ፈሪዎች ወደ ኋላ ተመለሱ ይላል ስንት ነበር ይዞ ወጣ 22000 ፈሪዎች ሲመለሱ ስንት ቀሩ 10000 እንደ አንበጣ መንጋ ከሆኑ ከአማሌቅ ጋር ለመዋጋት አሁንም ጉዞ ሲያደርጉ ጌዴዎን አለው እግዚአብሔር አቤት አለ አሁንም የህዝቡ ቁጥር በስቷል አለው በእግዚአብሔር ደስ ይበላችሁ እስቲ እግዚአብሔርን አመስግኑ የህዝቡ ቁጥር በስቷል አዎ አያችሁ ከእግዚአብሔር ጋር ስንኖር
እሱን ስናመልከው በቁጥር ልናምን አይገባም። ክርስቶስን እኮ ለመስቀል አሳልፈው የሰጡት የአይሁድ ቁጥር ይሰቀል ይያሉ ይጮው የነበሩ በጣም ብዙዎች ናቸው። እውነትን ይዞ ግን ብቻውን መስቀል ላይ ወጣ። እሱ ነው ለስም አጠራሩ ክብር ምስጋና ይግባው። ብቻውን አው ዛሬም ብቻችንን የቀረን እስከሚመስለን ድረስ ጠላት ያስጨንቀን ይሆናል፣ አማሌቅ የከበቡን ይሆናል። ግን እግዚአብሔር ከኛ ጋር ከሆነ እኛም እንደ አባቶቻችን መንገዳችንን ካስተካከልን ምግባራችንን ካቀናን ለስልጣን መንበርከክ ለገንዘብ መንበርከክ ትተን ለአምላክ መንበርከክ ከጀመርን ሃይማኖታችንን ከጠበቅን እልፍ አእላፋት አማሌቅ ቢበዙ የኛም ቁጥር ቢያንስ ኃያሉ እግዚአብሔር አብሮን አለ። ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር አለ። ተመልከቱ፣ የሕዝቡ ቁጥር በስቷል። አሁንም ይህንን ሕዝብ ቀንስልኝ አለው። ማን? አቤት! ይህንን ሕዝብ ቀንስልኝ፣ ለውጊያ አይሆንም አለው እግዚአብሔር። እንዴት አድርጌ ልቀንስ? ወደ ምንጩ ይዛቸው ውረድ አለው። ወደ ምን? ወደ ምንጩ ይዛቸው ውረድና ውሃ ጠጡ በላቸው። ውሃ ሲጠጡ አጎንብሰው እንደ ውሻ የሚጠጡትን ወደ ኋላ መልስልኝ፣ በምላሳቸው እየላሱ አጎንብሰው ከምንጩ እንደ ውሃ የሚጠጡትን መልስልኝ፣ በእጃቸው እየቀዱ በክብር የሚጠጡትን እነሱን ለውትድርና አዘጋጅልኝ አለው። ማን? እግዚአብሔር። ውሃ ጠጡ ብሎ ሲነግራቸው ከአስር ሺህ መካከል 9700 አጎንብሰው እንደ ውሻ መጠጣት ጀመሩ። ስንት ቀሩ? አቤት! አሁን ከ32000 እግዚአብሔር ስንት መረጠ? 300። አሁን 300 ይዘን ወደ ውጊያ እንሂድ ብንል የሚያምን አለ? አለ ወይ? የለም። 300 እንደ ውሻ የሚጠጡ የውሻ ጠባይ ያላቸው የውሻ ባህሪ ያላቸው እግዚአብሔርን ሰልፍ ሊሰለፉ አይችሉም። ስለ ውሻ ብዙ መናገር እንችላለን፣ ነገር ግን የውሻ መብት የተከበረበት ሀገር ላይ ነው የምንኖረው አይደለም? ከሰው ይልቅ ውሻ ክብር ያገኝበት ሀገር። የዚህን ሀገር ውሻ ስመለከት ለሀገሬ ውሻ ሳይሆን ለሀገሬ ህዝብ ነው የማዝነው። አዎ፣ በመጽሐፍ ቅዱስ ግን ውሻ የክፉ ነገር ተምሳሌት ነው። የውሻ ጠባይ ያላቸው የእግዚአብሔር ሊሆኑ አይችሉም። የውሻ ባህሪ ያላቸው የእግዚአብሔር ልጆች ሊሆኑ አይችሉም። ስንት የውሻ ጠባይ ያለበታል። ውሻ ከባህሪያቱ መካከል ተናካሽ ነው። እንደ ውሻ የሚናከሱ አሉ። እግዚአብሔር ይፈውሳቸው። አሚን በሉ። ተናካሾች። ውሻ ብዙ አይነት ባህሪ አሉ። አሁን የውሻን ባህሪ ብዘረዝር ሰዓቱን ወስደዋል። ግን በመጽሐፍ ቅዱስ ስለ ውሻ የተጠቀሰ ብዙ ነገር አለ። የተቀደሰውን ለውሾች አትስጡ ይላል። ምን ሆነው? የተቀደሰውን ለውሾች ምን አትበሉ? አትስጡ። አሁን የተቀደሰውን ለውሾች አትስጡ የሚለውን ቃል ወስድን፣ በመጽሐፍ ቅዱስም ስለ ውሻ የተነገረ በክፉ ተምሳሌ ስለተመሰለች ብዙ ጥቅስ ስላለ ቤተ ክርስቲያን ግቢ፣ አሁን አገር ቤት ስትሄዱ አንድ ውሻ ቢገባ ግቢ ውስጥ ቢገባ እንዴት አድርጎ ሰው እንደሚያስወጣው። እውነቴን ነው አይደል? አልተሳሳትኩም። ያገኘ ሁሉ ድንጋይ እያነሳው የውሻውን አናት እየቀጠቀጠ ያችን ውሻ ከቤተ ክርስቲያን ያስወጣል። እንደውም አባባል አለ፣ በተስኪያን የገባች ውሻ አደረጓት ይባላል አይደል? ወይ አደረገው ይባላል። ግን እግዚአብሔር ልጆች ያችን ውሻ በድንጋይ አባረርን። ስንት እኮ የውሻ ባህሪ ያለን አለን። እግዚአብሔር የተሸከመን ውሻው ከሚሰራው በላይ ክፉ ጠባይ ያለን። ውሻ ስንስሳ ነው፣ የሚያውቀውም ነገር የለም። እንደ ባህሪው የክፉ ነገር ተምሳሌ ስለሆነ ወደ ተፋቱ ስለሚመለስ ለሀጣን ምሳሌ ስለሆነ እንጂ እኛ ሰው ሆነን ተፈጥረን በግብራችን የውሻ ስራ ምን ሰራለን? እግዚአብሔር ይፈውሰን። ስለዚህ የውሻ ጠባይ ያለው ሰው የተቀደሰውን ነገር ሊካፈል አይችልም። ስጋውን ሊበላ ደሙን ሊጠጣ አይገባም። ከተቀደሰው አገልግሎት ተሳታፊ ከመሆኑ በፊት የውሻነት ጠባዩን ሊያስወግድ ይገባል። ሰልፍ አለ። ሰልፉን የምንሰልፈው ከስጋና ከደም ጋር አይደለም፣ ከረቂቅ መናፍስት ጋር። ያንን ረቂቁን መንፈስ ለማሸነፍ ደግሞ መቀደስ ያስፈልጋል። ለመቀደስ ደግሞ የውሻነትን ጠባይ ማራቅ ነው። እግዚአብሔር ይፈውሰን። እንደ ውሻ የሚጠጡትን ምን በላቸው? መልሳቸው። የማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ ነው የተቀደሰውን ለውሾች አትስጡ። በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይም ውሻ ወደ ትፋቱ የታጠበችም እሪያ በጭቃ ወደ መንከባለል እንደምትመለስ የሀጣንም ሕይወታቸው እንዲህ ነው ይላል። እነዚያ አምስቱ ውሾች
ወደ ቅድስቲቱም ከተማ አይገቡም ተብሎ በራእይ ዮሐንስ ምዕራፍ 22 ቁጥር 15 ላይ ተጽፏል። ፊልጵስዩስ ምዕራፍ 3 ቁጥር 2 ላይም ከውሾች ተጠበቁ ይላል። ከምኖች ከውሾች ተጠበቁ። የውሻን ነጠባ ያላቸው አይደለም ሰልፍ ሊሰለፉ ይቅርና ከእግዚአብሔር ሕዝብ ጋርም ሊቀላቀሉ አይገባም። መልሰልኛል 9700 ተመለሱ። 300ውን ይዞ ጌዴዎን ወጣ። እግዚአብሔር ምልክቱን አሳይቶታል። በፊትም ወገሳ ግንቼ ከሆነ ምን ሰጠኝ ነበርያል። ወደ ምልክቱ በኋላ እንመጣለን። መጠቅለያው ላይ ምልክቱን እናያለን። 300ውን ይዞ ወደ ሰልፍ ከመውጣቱ በኋላ እግዚአብሔር ወደዛ ወደ ጦርነት ጌዴዎን ሳይገባ ሂድ በጨለማ አንድ ሎሌ ያዝና አማሌቅ ወደ ሰፈሩበት ወደዚያ እንደ አንበጣ መንጋ ምድሪቱን ወደ መሉበት ወደ ከበቡበት በጨለማ ሂድና በድንኳናቸው አጠገብ ሆነ የሚያወሩትን ስማ አለው። ማንን? ጌዴዎንን። ይሄ ሶስተኛው ምልክት። የመጀመሪያው ምልክት መስዋዕቱን መልአኩ በዘንግ ነግቶ እግዚአብሔር እሳት በልቶለታል። ሁለተኛው ምልክት በጸምሩ ላይ የሆነው ነገር። ሶስተኛውን ምልክት ሊሰጠው ምስክር በስንት ይጸናል? በሶስት ይጸናል። ዛሬ የአንድ ሰው ምስክር ሰምተን እኮ ፍርድ ምን ፈርዳል? ምስክር በሶስት ይጸናል። ነገሩን ማረጋገጥ ያስፈልጋል። ተመልከቱ። በዚያ በጨለማ አንድ ሎሌ ይዞ ወደ አማሌቅ መንደር ወረደ ጌዴዎን። በጨለማ ውስጥ ጆሮውን ወደ ድንኳኑ ጣል አድርጎ ሲሰማ አንድ አማሌቃዊ ለጓደኛው ያየውን ህልም ይነግረዋል። እራውን ከእንቅልፍ ሆነ የነቃሁት ህልም አይቼ ነው የተነሳሁት። አድምጥ ይለዋል። ምን አየህ ይለዋል ጓደኛው። ከእስራኤል መንደር አንዲት የገብስ እንጎቻ እየተንከባለለች መታ የአማሌቅን ድንኳን ገፍታ ስትጥለው የአማሌቅን ድንኳን ሲደረመስ አየሁኝ። ይህንን ህልም ተመለከትኩ አለው። ታዲያ የህልሙ ፍቺ ምን ይመስልሃል አለው ጓደኛው። የህልሙ ፍቺ የሚመስለኝ ያ ከእስራኤል መንደር እየተንከባለለ የመጣው የገብስ እንጎቻ የጌዴዎን ክንድ ነው አለ። የማን ክንድ ነው? የጌዴዎን ክንድ ነው። ያ የገብስ እንጎቻ ድንኳኑን መጥቶ ገፍቶ እንደጣለው እግዚአብሔር የእስራኤል አምላክ በጌዴዎን እጅ አማሌቅን ይመታል ብሎ ራሱ አማሌቃዊ በራሱ ላይ ህልሙን ተረጎመ። ጌዴዎን በዚያ በጨለማ ተመለሰና የመለከት ድምፅ አሰማ። ለሶስት መቶ ችቦና መለከት አንዳንድ ማሰሮ ሰጣቸው። ምን ሰጣቸው? ማሰሮ። ሴፍ አይደለም የሰጣቸው፣ ጋሻ አይደለም የሰጣቸው። አማሌቅን ለመምታት አማሌቅን ድል ለማድረግ ሴፍ አይደለም የሚያስፈልገው፣ የእግዚአብሔር ኃይል ነው። የማን ኃይል? አማሌቅ ሴፍ ይዞ ይመጣል፣ እኛ የእግዚአብሔርን ኃይል ይዘን እንወጣለን። ይሄ ነው አባቶቻችን ሲያደርጉ የነበሩት። ማሰሮ ሰጣቸው። በማሰሮ ውስጥ ችቦውን ጨምሩታል። ከዛ በኋላ በመቶ በመቶ ለሶስት ተከፈለዋል። በሶስት ቡድን ከፈላቸው። ሶስት መቶውን ሶስት ቦታ ከፈላቸው። አንዱን በቀኝ አንዱን በግራ አንዱን በመሃል አደረገ። ሰልፉ የእግዚአብሔር ነው፣ ሰልፉ የጌዴዎን ነው እያላችሁ ቀንደ መለከቱ ልፉ። ማሰሮውንም ከማሰሮ ጋር አጋጩ። ችቦውንም እየለኮሳችሁ የዛን ጊዜ ቀንደ መለከቱን ስትነፉ እግዚአብሔር እንደ አንበጣ የሰፈሩትን አማሌቅ ድል ያደርጋቸዋል አለ ጌዴዎን። በሶስት ክፍል የተከፈሉት ቀንደ መለከት እየነፉ ሰልፉ የእግዚአብሔር ነው አሉ። ሰልፉ የማን ነው? የእግዚአብሔር ነው። ሰልፉ የጌዴዎን ነው እያሉ ጮሁ። ማሰሮውን ችቦ ለኮሱበት። አንዱን ማሰሮ ከአንዱ ጋር ሲያጋጩ ድምፁ እጅግ የሚያስፈራ ሆነ። የሚወጣውም እሳት እየተፈናጠረ መውጣት ጀመረ። የዛን ጊዜ አማሌቅ የሚሆነውን የቀንደ መለከቱን ድምፅ፣ ሰልፉ የእግዚአብሔር የጌዴዎን የሚለውን ድምፅ፣ የማሰሮውን ድምፅ፣ የእሳቱን ነበልባል ሳያዩ ሴፋቸውን ሳያነሱ አንዱ በአንዱ ላይ እየወደቀ አንዱ አንዱን እየጠለፈው አንዱ ገደል እየገባ እርስ በርሱ አንዱ በአንዱ ላይ እየወደቀ እርስቱን ጥለው ወጡ። አማሌቅ በየስፍራው ወደቁ። የቀሩትን እስከ ርስታቸው ድረስ እያሳደዱ ገደሏቸው። እስራኤልም ከሰባት ዓመት የአማሌቅ ባርነት በኋላ እግዚአብሔር በጌዴዎን እጅ ነፃ ወጣቸው። ለስም አጠራሩ ክብር ምስጋና ይግባ።
እስራኤልን እግዚአብሔር ነፃ ወጣ። እኛም ዛሬ ተከበናል። የከበቡን አማሌቃውያን በሌላ ጥበብ የኛን ድጋፍና እርዳታ እየፈለጉ ነው። አሁን የምናወራው ስለ ሰላማውያን አማሌቃውያን አይደል? በሰላም የሚኖሩ ሀገር የሚወዱ ወገናቸውን የሚወዱ ሀገራችን የኛም የክርስቲያኖችም ሀገር ናት ብለው በሰላም የሚኖሩ ኢትዮጵያዊነታቸውን ወገናቸውን የሚያምኑ ብዙ አማሌቃውያን አሉ። ብዙ እስላሞች አሉ፣ መልካም አስተሳሰብ ያላቸው። ምን እንነጋገረው? ኢትዮጵያ የክርስቲያን ደሴት አትባልም ለሚሉ የአክራሪነት መንፈስ ያላቸው ቤተ ክርስቲያን የሚያቃጥሉትን ካህን የሚያርዱትን ነው የምንለው። ዛሬ የጠላት የጠላት ወዳጄ ነው እያልን እኛ የምንጠላውን ስለ ጠሉልን ብለን አብረን እየቆምን ነው። ሳናውቅ ቤተ ክርስቲያንን እየወጋናት ነው። ሳናውቅ ሀገራችንን ታሪካችንን እያበላሸን ነው። መንግስት ባጠፋው ጥፋት ሁላችን የመጠየቅ መብት አለን። ሌሎች ግን አብረው ስለቆሙ የእኛን ሀሳብ አስተጋብተዋል ብለን በቤተ ክርስቲያን ላይ የምንሰምተውን ዘመቻ ማቆም አለብን። ምን እየሰሩ እንደሆነ ልናይ ይገባል። ተመልከቱ መረጃው። የመረጃ መረቦችን በየቀኑ መርምሩ። ምንድን ነው እየተደረገ ያለው? እዚህ አሜሪካ ሀገር ያሉ አማሌቃውያን ተሰብስበው ምን እያሉ ነው? ምን እየመከሩብን ነው? እናሳያቸዋለን። ፕሮግራም አዘጋጅተን ኢትዮጵያ ያሉት አይደሉም፣ እዚህ ያሉት ምን እየሰሩ እንደሆነ በኢትዮጵያ ቤተ ክርስቲያን ላይ በክርስትናው ላይ ምን እየታሰበ እንደሆነ ይህንን እንድንሰራ ነው እግዚአብሔር የላከን። ምን እያሉ ነው? እስቲ ሚዲያውን ተመልከቱ። ባልቶኩን እየገባችሁ ስሙ። ሀገር ለቀው የወጡት ክርስቲያኖች አይመለሱም፣ ወደ ሀገራቸው አይመለሱም። ቤት እየገዙ እየወለዱ ኑሯቸውን እየኖሩ ነው። እኛ ግን ቤት መግዛት የለብን፣ ገንዘባችንን ማጠራቀም፣ እውቀታችንን መያዝ፣ ወደ ሀገራችን መመለስ፣ ያችን ምድር የእስላም መናሪያ ማድረግ ብለው እዚህ እየተሰበሰቡ ነው ያሉት። እኛ ግን እዚህ እንባላለን። የተሰበሰብነውም እየተገፋፋን እንበታተናለን። እረ እግዚአብሔር ይማረን፣ እግዚአብሔር ይፈውሰን። አዎ አማሌቅ የዘመተብንን ዘመቻ እያንዳንዳችን ከዚህ በኋላ በጸሎት እያንዳንዳችን ለህዝባችን ግንዛቤ ልንሰጥ ይገባል። ኢትዮጵያ የክርስቲያን ደሴት ልትባል አይገባትም። እንኳን ሀገሪቱን ሞራል አንሰጣቸውም። መረጃችን በእጃችን ላይ እንኳን ሀገሪቱን የክርስቲያን ሀገር ብለን ልንሰጣቸው ይቅርና ለአእምሯቸው እንኳን የእኛ ሀገር ናት የክርስቲያን ደሴት ናት የሚል ሞራል አንሰጣቸውም እያሉ መሪዎቻቸው የሚናገሩትን እናሳያቸዋለን። እዚህ ደረጃ ላይ ደርሰናል። ዛሬ ጳጳሱ መነኩሴው ሳይቀር አብሮ ይሰለፋል ወጥቶ። ይሄ ሊቆም ይገባል። እኛ ምን እየተደረገብን ነው? ይሄንን ለይተን ልናውቅ ይገባል። እግዚአብሔር ልጆች፣ ዛሬ ያዘጋጀነው ነገር ነበር፣ ግን ጊዜ ስለሌለ የተጠና ነገር ብዙ ህዝብ ባለበት ልናሳያችሁ ያዘጋጀነው አሁን ከሶስት ነው ከአራት ቀን በፊት ጎጃም ውስጥ በተቀራራቢ አካባቢ 6 ቤተ ክርስቲያን ተቃጥሏል፣ ገጠር ውስጥ ማለት ነው። ይኸው ቪዲዮ በእጃችን አለ። ዛሬም ልናሳያችሁ ይዘን ነበር። ምንድን ነው እየሆነ ያለ? ምንድን ነው እየተደረገ ያለው? የሃይማኖት መሪዎችስ ምንድን ነው እየሰሩ ያሉት? እነሱ ቢተኙ እኛ ግን ልንተኛ አይገባም። ግንዛቤ ለመስጠት ሰፊ የቤት ስራ አለብን። እግዚአብሔር ለዚህ ቀን አስቦን ይሆናል እዚህ ያመጣን፣ ለዚህ ቀን አዘጋጅቶን ይሆናል እዚህ የሰበሰበን። ለዚህ ለሀገራችን ለቤተ ክርስቲያን ልናስብላት ይገባል። ሀገሪቱ በሸሪያ ህግ መመራት አለባት። የዚህ አይነት አቋም ካላቸው ሰዎች ጋር አብረን እየተሰለፍን ያለን። እንመለስ ወደ መጽሐፉ። ጌዴዎን እግዚአብሔርን ይዞ በ300 ሰራዊት አማሌቅን ድል አድርጓል። ያንን እግዚአብሔርን ነው ዛሬ የምናመልከው። ይህን ንገሯቸው። ላዛ ክርስትና የፍቅር እምነት ነው። በክርስትና ዓለም ውስጥ ሰይፍ የለም። ሰይፋችን ማን ነው? እግዚአብሔር ነው። ግን ቤተ ክርስቲያን ስትቃጠል፣ ታሪክ ሲበረዝ፣ ማንነታችን ሲጠፋ ቆመን የምናይ ሰዎች አይደለም። ታቦት ይዘን እንወጣለን ወደ ሰልፍ። አባቶቻችን የነገሩን ይህንን ትላንት የመጣውን የውጭ ጠላት ድል ያደረጉት የቃል ኪዳኑን ታቦት ይዘው ካህናት ምህል ላይ እያደረሱ ይሄ እየመጣ ነው ያለው። ስለዚህ በጸሎት እንዘጋጅ፣ በመንፈስ እንዘጋጅ። ጌዴዎን በፊት ሞገስ አግኝቼ ከሆነ ምልክትን ስጠኝ። ምን ስጠኝ? ምልክቶቹን እኔና ትምህርቱን እንጠቅልለው። ስላበዛ በጣም ይቅርታ ጠይቃለሁ። ምልክቶ
ምልክቶቹን እንመልከት። የመጀመሪያው ምልክት ጌዴዎን ለእግዚአብሔር መስዋዕት ባቀረበ ጊዜ የእግዚአብሔር መልአክ ዘንጉን ምን አደረገ? ዘረጋው። በትረ መስቀሉን ዘረጋው። ጌዴዎን ያቀረበውን መስዋዕቱን በዘንጉ ነካው። ልክ ያንን መስዋዕት ዘንጉ ሲነካው የእግዚአብሔር እሳት መስዋዕቱን በላለት። ምን ማለት ነው? መልአኩ የዘረጋው ያ በትረ መስቀል የጌዴዎን ክንድ ምሳሌ ነው። እሳት ማን ነው? ያ ስጋው የቀረበው የአሕዛብ ምሳሌ ነው። እሳቱ ደግሞ የእግዚአብሔር ኃይል ነው። ጌዴዎን በሚዘረጋው ክንድ የእግዚአብሔር ኃይል ይወጣና አሕዛብን ያቃጥላል። ይሄ ነው ምልክቱ ለጌዴዎን የተሰጠው። ዛሬም እግዚአብሔር ከእኛ ጋር ሲሆን እኛ ክንዳችንን እንዘረጋለን። እግዚአብሔር አማሌቅ እንድል ያደርጋል። ለስም አጠራሩ ክብር ምስጋና ይግባው። ይሄ ነው የተሰጠው የጌዴዎን ምልክት። ሁለተኛውን ምልክት እንመልከት። በዚያ በአውድማው ላይ የተባዘተ የበግ ጸጉር አደርጋለሁ አለ ጌዴዎን። ያቺ የበግ ጸጉር ምሳሌነቷ ለእመቤታችን። ስለዚህ ምልክታችን ማናት? ነገሩን ስሟ እንደ ማር ይጣፍጣል። ማናት? እመቤታችን። ጸምር ዘጌዴዎን እያለ ሊቁ አመስግኗታል። አንተም ከሰማይ ጠል ታወርዳለህ፣ በዚያ በጸምሩ ላይ ጠሉ ይውረድ፣ ዙሪያው ደረቅ ይሁን። ይህንም ምልክት አሳየኛል። ምልክቱን አሳየው። ለጊዜው ጸምሩ የእስራኤል ምሳሌ ነው፣ ባዶ ምድር ደግሞ የአሕዛብ ምሳሌ ነው። በጸምሩ ላይ ጠሉ መውረዱና በምድሩ ላይ አለመውረዱ እግዚአብሔር እስራኤልን እንደሚረዳና አማሌቅን እንደማይረዳ ምልክት እግዚአብሔር ሰጠው። ለስም አጠራሩ ክብር ምስጋና ይገባው። አዎ ተመልከቱ። እንደገና ደግሞ ምን አለ? ጸምሩ ደረቅ ይሁን፣ ዙሪያው ላይ ደግሞ ያንን ጠል አውርድ አለ። ጸምሩ ደረቅ ሆነ፣ በዙሪያው ላይ ጠል ወረደ። የእግዚአብሔር መዓት በአማሌቅ ላይ እንደሚወርድ እስራኤልን እግዚአብሔር ቁጣ እንደማይነካቸው እግዚአብሔር ምልክት ሰጠው። ለማን? አቤት ለጌዴዎን። ምስጢሩ ግን ጸምር እመቤታችን ናት ብለናል። ጠሉ መጀመሪያ በጸምሩ ላይ ነው የወረደው። አምላክ ሰው የሚሆነው ከድንግል ማርያም ነው። በሌላው ቦታ ጠል አለመውረዱ ከሌሎች ሴቶች አለመወለዱ፣ በጸምሩ ላይ ብቻ መውለዱ ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን እግዚአብሔር በዚያ በጌዴዎን ሥራ ውስጥ አሳይቷል። አማሌቅ የዲያብሎስና የሰራዊቱ ምሳሌ፣ እስራኤል የእግዚአብሔር ልጆች ምሳሌ። ያ ከሰማይ የወረደው ጠል በዚያ በጸምሩ ላይ እንደወረደ፣ በዚያ ምልክት ምክንያት እስራኤል እንደዳኑ ክርስቶስ ከድንግል ማርያም ተወልዶ ሁላችንን ከዲያብሎስ አድኖናል፣ ነጻ አውጥቶናል። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ ከድንግል ማርያም የተወለደው ኢየሱስ ክርስቶስ ከዲያብሎስ አድኖን ለልጆቹ ለአማሌቃውያን አሳልፎ ሊሰጠን አይችልም። እኛን ለአማሌቅ አሳልፎ ሊሰጠን አይችልም። ሌላው ጸምር ላይ ጠሉ ወርዷል። ጸምር ላይ ጠሉ መውረዱ፣ በሌላ ላይ ደግሞ አለመውረዱ ይሄ ሲሆን፣ በምድር ላይ ጠሉ ወርዶ በጸምሩ ላይ ደግሞ አልወረደም። በጸምሩ ላይ አለመውረዱ ያለ ዘር ያለ ሩካቤ በድንግልና ጸንሳ በድንግልና መውለዷል። በሌላው ምድር ላይ ጠል መውረዱ ሴቶች በወንድ ዘር በሩካቤ መውለዳቸውን የሚያሳይ ምልክት ነው። ይህንን ምልክት ይዞ ነው ጌዴዎን ወጥቶ ጠላቶቹን ምን ያደረገው? እኛም ድንግል ማርያምን ይዘን ወጥተን አማሌቅን ምን እናደርጋለን? ድል እናደርጋለን። ይሄ ነው የእግዚአብሔር ቃል የሚነግረን። አዎ እንደገና ደግሞ ሶስተኛው ምልክት ምንድን ነው ስንል ከእስራኤል መንደር የተንከባለለው የገብስ እንጎቻ ሄዶ የአሕዛብን ድንኳን ምን አድርጓል? መጥቶ ጥሏል። የመጀመሪያው ምስጢር ህልም ፈቺው እንደተረጎመው ነው። ያ ከእስራኤል መንደር የተንከባለለው የገብስ እንጎቻ የጌዴዎን እጅ ነው። ድንኳኑ የአሕዛብ ሕይወት ነው። በጌዴዎን ክንድ አሕዛብን አማሌቅን እግዚአብሔር ድል ማድረጉን ህልም ተርጓሚው ተናግሯል። ምስጢሩ ግን ከእስራኤል መንደር የወጣው የገብስ እንጎቻ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። ከሰማይ የወረድኩኝ የህይወት እንጀራ ማን ነኝ ብሏል? እኔ ነኝ ብሏል። ከእስራኤል ወገን ከድንግል ማርያም የተወለደው ያ በገብስ እንጎቻ የተመሰለው አማናዊ ምግብ፣ አማናዊ መብል፣ አማናዊ መጠጥ ኢየሱስ ክርስቶስ የአሕዛብን ድንኳን የዲያብሎስን ማደሪያ አፍርሶ
ልጆቹን ከባርነት ነጻ አውጥቷል። ያ አምላክ ዛሬ ከኛ ጋር ነው ያለው። ስለዚህ ምልክት ስለሰጠን እሱ ከኛ ጋር ስለሆነ በመካከላችን ያለውን እናስወግድና እግዚአብሔርን እናያዘው። ማንንም ያዝ ነገር ማንንም ያዝ እስራኤል በ300 ያንን ሁሉ አማሌቅ ድል ያደረጉት ጌዴዎን መጀመሪያ ጣውቱን ምን አድርጎ ነው አፍርሶ ማምለኪያ አጸዱን ሰብሮ ነው። እኛም በመካከላችን የተከልነውን የዘረኝነት ጣውትን እንስበረው። በመካከላችን ያለውን የመለያየት ጣውት እናስወግደው። እዚያ ማዶ እዚህ ማዶ ሆነን በስልጣን እየታገልን 20 አመት አባቶቻችን በስልጣን እየታገሉ መንጋውን የሚያዩበት ስለ መንጋውን ያስቡበት ስለ ቤተ ክርስቲያን የሚያስቡበት ጊዜ ስለሌለ ምንበሩ ላይ ማን ይቀመጥ ማን ይነሳ 20 አመት ሙሉ ያንን ያዩ አይዛብ 20 አመት ሌላ ስራ ሰሩ። 20 አመት ተደራጁ። 20 አመት ቅድስት ምድር ኢትዮጵያን ወረሱ። እኛ ስልጣን ስንፈልግ ስለዚህ የስልጣን ጣውት መፍረስ አለበት። እውነት አሰት እውነት ነው። በየስፍራው እግዚአብሔር ልጆች ቡድን ከፍለን ያባከለ ያቶከለ የገብረ ማርያም ወልደ ማርያም እያልን የምንከፋፈለውን ጣዖት እናፍርስ። ያንን ጣዖት ስናፈርስ ከጌዴዎን ጋር የነበረ እግዚአብሔር ከኛ ጋር ይሆናል፣ እሱም ይረዳናል። አማሌቅ ዛሬ እንደሰለጠኑብን ነገ ምን አይሉ አይሰለጥኑ። እኛ ካልተለወጥን ግን አይናችን እያየ ከመቅደሱ ላይ መስቀሉ ተነቅሎ ጨረቃ ይተከልበታል። ይሄ ሆኗል በዓለም ላይ ይሄን በአይናችን አይተናል። እኛ ካልተስተካከልን እድል ፈንታችን እጣ ተርታችን ይሄ ነው። አባቶቻችን የሰጡንን አደራ አፍርሰን እንዳንወቀስ እግዚአብሔር ይርዳን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቃሉን ለመስማት በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግሥተ ሰማያት ተሰብስበን ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻችንን ያሳምርልን። ስላበዛውን ይቅርታ ጠይቃለሁ። ወስብሐት ለእግዚአብሔር። አሜን። አብሮ ያሰማን አብሮ ያውርሰን።